ትንሽን አጥፊና ያ ሚበዳሽ የሌለ በአመት ባሉ ምድር እኛስ እሺ ሰምተንም ሊሆን ይችላል ለዛኔ እ ቤታችን ግን ምንስ እንደውም እኔ ውጭ ወጥቼ እንደዛ አልተዝናናው እንዴ አሁን እኔ በልብሴ የምሰደግ አለ እኔ መሰለ ዘርሽ የማይለብሰው ቤትሽ እንኳን ቢሸጥ የኔ ልብስ አይገዛም እዚህ ቁምሳጥን ውስጥ ያለው ተራ ለ15 እና ለ16 ክሬዲት ወስደሽ የገዛሽውን ቤት እና የካርቶን ቤት ደለለለ እንደዚህ ሆነ መጀመሪያ ቂጥ ሸንጣ ያቦ እጂ ከዛ ከከብት ከተሰበሰበ ከብት ውጪ በስዋሳ ቂጥሽ እንደምትጠርግ ማታቂ ሄ ይጋሽ እዚህ አፍሽን ከፍተሽ ጠነባሽ ንገሩኝ ባይ አህያ ዳንቺ ባዶ ቤት ቁጭ ብሎ እዚህ ልጆችን ይዘት ተባሪ አሁን እንደዚህ ሆነ። ቴራፒ እኮ አይደለም ኢትዮጵያ ህዝብ እቲና ቴራፒ አርግ ጭንቅላት ላልቷል። ድሮስ ካሮጊት እንግሊዘኛ አትቺ ኦሮምኛ አትቺ የተቀበላጀረብሽ ሰው ሲያረግ አይተሽ ወጥተሽ እዚህ አረብናሽ ግማታ ምን ገማሽ ይህንን ማስተላለፈልሽ አር ያየሽ መተሽ የምትበዩ እንጀራ በአፍንጫ ይወጣ ነው ልጅ ሽንት ቤቴን እንኳን አላጸደም በሰራተኛ ነው የማጸዳው በስባሳ የኔ ህይወት ለዚህ ነው እንዴ ግማታ ምን ገማች ብትረታ ኔክስት እዚህ ጋር ብትረታ ኔክስት ብትረታ ቀውጢ ስትደረግ ልክ እንትን ትገባታለህ አንተ አህያ በስባሳ ቆለጥ And I'll just go back. Oh, boy. Man, I'm not dead. I'm just having some vacation mode at each little boy. You are a first one, you. I'm a real good. If I'm young, I'm not going to get a shoot. Look at this number in the gate. Tough. Barro, both of them are going to get a ball. योनी बाजा राई जी नो बाप बाती दोस्त ये है गबा इंटर सेंस नॉर्मल नगर हो चुका इंडी इस गिरजा में लच्छवाल आई सब मच्छु में चीज ये ना आरा मैं ना रात मैंने करा चले सिंगल मामी हो चुके मैंने ना करा फिर लेकिन ये लन्ना ते अंकर रे अल इंटर सेंस मैगाज़ी अल लो या मिसा कस ቡሮ ማሽ ደርቃቸዋል ደርቃቸዋል በሚናምን በሚናምን ቂጣቹ ደርቆ እንትናቹ በሙሉ ደርቋል ተዲ ባግዳድ ሆኗል ያ እሱን እናዝና ድር ያረገ ገብቶ ወይ ይበትነሻል ወይ ትበተኝ መዳኒት ይጨመርላል ወይ ትወጋለ ቂጥህን ደንዘዘ አልጋ ላይ እንድትተኛ እናረጋለን እስር ቤት ባትገባ እንኳን ሆስፒታል እንድትገባ እናደርጋለን አንለቅ እግዚአብሔር ፈሳ ማሩ ግን እጂ እቆጣታ ባዳ አይገርማችሁም ግን እንዲህ አቅፈ ስታሳይ ካንተ የበለጠ ባለጌ ያለ እንዴ አንተ ነው መካሪ ማሰብ ነበረብህ ሚስቴ ግን ሚስትህ ራሱ እንዳንተ አይነት ባል የላትም ለልጆች ስትል ነው የምትገናኘው ለቪዲዮ ስትል ነው የምትገናኘው ለዩቲዩብ ገንዘብ